ክቡራትና ክቡራን የስታር አብስኒያ አግሮ ኢንዱስትሪ አክሲዮን ማህበር እንዲሁም የስታር ሚዲያ ዩቲዩብ ቻናል ቤተሰቦች ሰላም ጤና ይስጥልን። የከበረ ሰላምታዬን እያቀረብኩኝ ስታር አብስኒያ አግሮ ኢንዱስትሪ በደሪ ተጉ የበጋ መስኖ ኢሪጌሽን ስራ የሰራውን የድንች ማሳ ቁጥቋጦ የማህበራችን ቁጥጥር ክፍል ኃላፊ ሆኑት አቶ አበባው ከልበው የቁጥቋጦ ስራ እየሰሩ ነው ያሉት። ሰላም ጠና ይስጥልን አቶ አበባው። ሰላም እግዚአብሔር ይመስገን። ሰላም ነው እ ድንች ሽባ ያረክ ነው ቁጥቋጦ እ አሁን ጥያቄ ያቀም በዚህ አለ እንዴት አገኘው? እንግዲህ ማሳው የሰው ጉልበት ስለሚፈልግ ያው እንግዲህ እንደምታየው አንዳንድ ነገሮችን እስቲ እንደው ዝም ብለን ከምናይ ሰራተኛም ያየ እንዲበረታታ እስቲ እኛ ድርሻ ምንድን ነው? እስቲ ትንሽ ማንኛውም ተክል እንትን ይፈልጋል፣ ቁጥቋጦ እንክብካቤ ይፈልጋል። ያን አግባብ ያው አቶ አበባው ከልብ እንትን እያልክ ነው። ሰራተኞች በእርግጥ ያው ክቡራትና ክቡራን የዚህ ቪዲዮ ተመልካቾች እንደዚህ ውጭ ቦታ ብቻ አይደለችም፣ በማዶ በኩል በጣም ሰፊና ረጅም የሆነ ማሳ ስላለ የድርጅቱ ሰራተኛ በሙሉ በሌላኛው ሳይት ነው ያለው እና እድገቱ አሪፍ ነው። ጋሻብን ጥሩ ነው፣ ተስፋ አለው። ከወር ከሁለት ወር በኋላ ይነሳል። ውጤቱን ምናገኝ ይመስልሃል? አዎ በደንብ ነው። እንግዲህ አዎ ደስ ይላል በጣም። አይ እድገቱም የሚያረካ ነው። አይ ጥሩ ነው። በቃ ማለት አሁን ጥሩ ነገር ላይ ነው ያለው። አሁን ይሄ የመጨረሻ የፊኒሺንግ ስራ ነው ይሄ። እንደዚህ አንዳንድ የሚሻማው መሬቱ ሲጠብቅ ማላላት ይፈልጋል እንደ ልቡ፣ ምክንያቱም ስሩ እንደፈለገ እንዲሄድ። ለዛ ይሄ አስፈላጊ ስለሆነ ነው እዚህ የሚደረገው እና ጥሩ ነው። አሁን ባለው ነገር የተሻለ ነገር እንደምናገኝ እንዲያው እንደ እግዚአብሔር መልካም ፍቃድ ተስፋ እናደርጋለን። ሌላኛው እንግዲህ በውጤት እንገናኝ ነው። አዎ በውጤት ያገናኘን ክቡራትና ክቡራን፣ ይህንን ዲፋይን አድርገን ድንች ያክል በሄክታር ይወጣል ማለት ባንችልም መጀመሪያችን ስለሆነ፣ ነገር ግን ድንች ስራው በጣም አልፊ አይደለም፣ መልካም የሆነ እንትን ነው። በትራክተር መሬቱ ታረሰ፣ ከዛ የክስካሶ ስራ ተሰራ፣ ከዛ በኋላ ማዳበሪያ እየተጣለ የድንቹ ዘር የተተከለበት ሂደት ነው የነበረው። ከዛ በኋላ ይሄ የምትመለከቱት ወደ አራት ጊዜ ቁጥቋጦ ተኮትኩቶ የመጨረሻ ደረጃ ላይ የደረሰውን ነው የምትመለከቱት። እንግዲህ ድንች ለወጥ ነው በዋናነት ለምንድን ነው አገልግሎቱ? ድንች ለፋብሪካ ሁሉ እየዋለ ነው። አሁን በችፕስ መልክ እየታሸገ ይሸጣል አትለኝም? እና አዎ ለነገሩ ችፕስ አሁን በኃይለኛው አሁን ከፍተኛ የሆነ ዶንኪ ቲዩብ ላይ እሸቱ እንትን የምላት አሁን ላይ ድን ምንድን ነው አሁን ኢትዮጵያ የሰብል ውጤት ይወድቃል ወይም እንትን ይባላል የሚባል አይደለም። ግን ያው ሄሎ አዎ ይሄ ኮርን ቺፕስ እየታሸጉ እየተሸጡ ያሉት በሙሉ የድንች ተዋጽኦ ነው። ድንች ከምግብነት የተለያዩ የእንትን ምግቦች ፋስት ፉድም ሆኖ እያገለገለበት ያለበት ሁኔታ ነው ያለው። አሁን ገበያ ላይም ድንች ይህን ያክል በጣም ውድ ነገር ባይሆንም በቀላሉ የምናገኘው ግን በቀላሉ ደግሞ መዝራት የምንችለው ስለሆነ፣ ክቡራትና ክቡራን የዚህ የቪዲዮ ተመልካቾች ላይክ ሳብስክራይብ እያደረጋችሁ እንድትመለከቱ። የግብርና ስራ ደስ ይላል። ይህን ስታይ ወራሱ ህልና የሚያረካ እንትን ነው። በጣም አርኪ የሆነ የእድገት ደረጃ ነው ያለው።
እንግዲህ በጋ ይሄ ጠራራ ፀሐይ ላይ ውሃ በማጠጣት አጠገቡ ውሃ አለ። ወደዚህ የምትመለከቱ እነዚህ ዘንባባዎች ስር የውሃ ምንጭ በእስካቫተር የጎለበተበት ቦታ ነው። ውሃዎች አሉ። እነሱን ውሃዎች በመጠቀም የዘራን ከዛም በኋላ ዝናብ ከሰማይ በሚገርም ሁኔታ ዘንድሮ ደስ የሚል የዝናብ እንትን አለ። ይህን ተጠቅመን እየሰራን ያለ ነው። በመቀጠል ከዚህ በመቀጠል ደግሞ የምትመለከቱት የዲሞንስትሬሽን ኤሪያ አለ። ኦኒየን ሲዶችን የነጭና የቀይ ሽንኩርት ዘሮችን የምንሞክርበትን ቦታ አሳያችኋለሁ። ተከታተሉኝ። ይህ የምትመለከቱት የነጭ ሽንኩርት ዝርያ ሙከራ በጥቁር አፈርና በቀይ አፈር ምን ያህል ነው ወይም ደግሞ አውቶ ፖሲብል የምለውን ለማጥናት እንደ ዲሞንስትሬሽን ኤሪያ ወይም የሙከራ ቦታ ነው። የሙከራ ሲባል ጥሩ የሚሰጠው በቀይ አፈሩ ላይ ነው ወይስ በጥቁር አፈር ላይ ነው የምለውን ለሙከራ የተወሰነች ነጭ ሽንኩርት፣ ይሄ ብቅ ብቅ እያለ ያለው ይህ የምትመለከቱት ነጭ ሽንኩርት ነው። ገና እየተነሳ ያለበት ሁኔታ ነው የምትመለከቱት። እዚህ ጋም እንደዚሁ ይሄ ቀይ ሽንኩርት ነው። ቀይ ሽንኩርት ገና አልበቀለም፣ እንደለበሰ ነው ያለው። ይሄ ነጭ ሽንኩርት መደብ ነው። ከዚህ በኋላ ደግሞ የምትመለከቱት በቀይ አፈር ላይ ምን ይመስላል የምለውን ደግሞ ወደ ቀይ አፈር ያለውን ወስጄ አሳያቸዋል። ክቡራትና ክቡራን፣ ይሄ ደግሞ በቀይ አፈር ላይ ያለው የነጭ ሽንኩርት ዝርያ ነው። ቀይ አፈር ላይ ለምሳሌ ይሄ የፈላ ስለሆነ ቶሎ የመውጣት የማደግ ፕሮባብሊቲ አለው። እዚህ ጋር የምትመለከቱት ሞስት ቶሎ እንትን የማድረግ ፕሮባብሊቲ ነው ያለው። እዚህ በኋላ ያው ድንቹ ነው። ዙሪያው በድንች ማሳ የተከበበውን ቦታ ነው የምትመለከቱት ወይም ማስመለከታችሁ ደስ ይላል። በላላኛው ቪዲዮ ዩቱብ ቻናል በቀድሞ በተለቀቀው የድንቹን ዙሪያ ገብታችሁ ብታዩት በሰፊው በማዶ በእኛ አጠራር ብሎክ 5 እና 6 ላይ ያለው የድንች ዝርያ እድገት ወደ 6 ሄክታር የሚሆን የድንች ማሳ ነው ያለን። ፈጣሪ ያው መጥፎ ነገሮች ችን ከከለከለ፣ ለምሳሌ መጥፎ ነገር ስላችሁ ቫይረስ አለ አንዳንድ አካባቢ። አሁን ይሄ እሱን የሚያጠቃ ቫይረስ ገብቶ ይሁን እንትን ብሎ ያለበትን ሁኔታ ነው የምትመለከቱት። የመጠውለግ ይሄ እንደዚህ አድርጎ ሁሉንም ነበር የሚያጠፋው። ቀጥታ ይሄ ፕሮቴክሽን እንትን አለው የምንከላከልበት መድኃኒት አለ። እሱን ፕሮቴክሽን ከሚካል ገዝተን እሱን ከረጨን በኋላ አሁን ይሄ አገግሞ ወደ ጎረቤት እንዳይዘዋወር አድርገን የተቆጣጠርንበትን ሲቹዌሽን ሂደት ነው የምትመለከቱት። ይሄን ከተቆጣጠርን በኋላ አሁን ያለ ነው። በጣም ደስ የሚል ቦታ ነው። ክቡራትና ክቡራን ተመልካቾች፣ ይህንን ቪዲዮ ላይክ፣ ሼር፣ ሳብስክራይብ እንዳይረሳ። ሳብስክራይብ አያስከፍልም። ተመልካቾቻችን ማበረታታት ነው። የእርሻ ስራውን ከዚህ በኋላ ያለውን በጣም በልምድ የካበቱ ባለሙያዎችን ኢንቫይት በማድረግ የሚለቀው የቪዲዮ እንትን ሁላችሁንም ለስራ ያነሳሳልና እኔንም ሰብስክራይብ በማድረግ እንድታበረታቱኝ እያልኩኝ ስለተመለከታችሁኝ አመሰግናለሁ። ስታር ገበረው ነኝ። ቻው።